ኤልያስ መታል ዛሬ ኤልያስ ዘማሪ ኤልያስ መጣ መጣ እሺ የኛ የቴሌቪዥን ስርጭት የሚሰራጭበት ስቱዲዮ አለና ቦታውን አናገርም በጌታ ክብር እና ፎክ ላይ ነው ከታች ግን እንደዚህ እንትኖች አሉ ፋርማሲ አለ ሌላ ደግሞ እንኳን ደህና መጣ አጨብጭቡለት ኢየሱስ ጌታ የኛ የኛ ስቱዲዮና የሱ ቤት እንደዚህ ፎክ ለፎክ የተጋጠመ ነው ጌታ ባርኮታል አሜን ክብር ለኢየሱስ ይሁን አሜን የመሰከረልኝ ምስክርነት ስሰማ ውስጤ በጣም ለእግዚአብሔር ክብር ተነሳሳ ዛሬ ለብዙ ሰዎች እጸልያለሁ አሜን መመሰከርክልኝ ነገር ነበር እሺ ነገርን አንድ 6 ሆነን መስከረልን ነበር አዎ እኛ ሰፈር ያው ቢሮ ተከራይቷል በጣም ነው ደስ ያለን እሱን ሳገኘው ከትላንትና ወዲያ ማታ ስገባ እና ሰፈራችን አንድ ነገር እየሆነ ነው ጌታ ይባረክ አሜን ሁለተኛ ፎቅ ላይ ነው ያሉት እዛ እነሱ እዚህ የተቀነባበረውን እዚህ የተሰራውን ስራ ላይ ሲያቀነባብሩ አጋንንት ከስር እየወደቀ ነው ራባ ሻካ ፓሳ ኤው ጮኸት ለልታ ለጌታ ክብር በጣም ከሚገርማችሁ እታች ዳቦ ቤት ጠብ ብሏል ለካ ወድቋል በሚቀጥለው ደግሞ መዳኒት ቤትም እንደዚሁ ክብር ለእግዚአብሔር እዛ ፎቅ ላይ ነው ከታች ነው እየወደቁ አሁን ጭፍራ ጭፍራ ነው እንደገና ማታ እኔ ውሻዬን ላሸና ወጥቼ ፈን ኡ ይላል ደግሞ የሚቀጥለው ቤት ኡ ይላል እንዴ ምንድን ነው ቤት እኔ ራሱ አልገባኝምና እንዴ ምንድነው ማን ነው ሰራተኛውን የሚደበድብ አልኩኝ ማን ነው ሰራተኛውን የሚደበድብ በዚህ ሰዓት ግራ ገብቶኝ ገባው ጧት ደሞ ሊዲያ ስትመጣ ኤልያስ አለችኝ አቤት እንዴ አጋንንት እኮ እዛ እየጮህ ማህደት ቤት ጌታ ይባረክ እንዴ እኔም እኮ ማታ ሰምቻለሁ ለካ አጋንንት ነው ሃሌሉያ እዚህ ጋር የሚሰራው ስራ እዛ እየተቀነባበረ እየተንከባለለ ነው ጌታ ይባረክ አሁን ጭፍራው ነው የሚንከባለለው ዋና አለቃው መንፈስ ገና ይወቃል አሜን በል ሃሌሉያ እስቲ ታላቅ ልልታ ለእግዚአብሔር ክብር ሃሌሉያ ገና በመናልፈበት መንገድ ምን ነው ባውራ ጎዳናው አንተ በመትገባበት ባስ ውስጥ አንተ በመትገባበት አውሮፕላን ውስጥ በናዝሬቱ በኢየሱስ ገሰጹ ይጮሃሉ ኢየሱስ ጌታ እና እግዚአብሔር ላስነሳልን ብላቴና ነው እኔም በወልዳ ደርሰዋለሁ ጌታ ይባረክ ትልቅባት በነቢይ ሱራፌል ላይ ዓለምን ጀንበሩን አስነሳ በጣም አብረና ገለግል ነበርና በጣም ደስ ይለኝ ነበር ከሱ ጋር ሳገለግል ክፍለ ሀገር የትም አዲስ አበባ እሱ ከመወተ በኋላ አለቅስ ነበር ጌታ ይባረክ እግዚአብሔር ደሞ እንደዚህና አስነስቷል እስቲ ጩኸት አለልታ ኤራ ባሻካ ሃሌሉያ አዲስ አበባ ከጀመርን ዛሬ 11ኛ ሳምንታችን ነው 11 ስንት ጊዜ መጣል አንተ 11 ጊዜ 11 ጊዜ ላመሰግን ነው የምመጣው ጌታ ይባረክ እግዚአብሔር ስለቀባቸው ማሻካ ባሳ ኢየሱስ ያድናል አሜን እንደው አንድ ያንጎራጉርልን ይዘምርልን Hallelujah! Rabati barkut barkut say sieta lieta legeta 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 Hallelujah! Hallelujah! እግዚአብሔር በሰማይ ተባረክ እግዚአብሔር በምድርም ተባረክ ተባረክ የሚመስል የለም አኔ ከፍ ይበል እግዚአብሔር በሰማይ ተባረክ እግዚአብሔር በምድርም ተባረክ ተባረክ የሚመስል የለም
ባን ይከትል እግዚአብሔር እግዚአብሔር በምድር ተባረክ ተባረክ የሚመስል ባን ይከትል በሰማይ ተባረክ በምድር በሰማይ ተባረክ በምድር ባርከው በሰማይ ኦሆ ሳይ በምድር በሰማይ በምድር ሃሌሉያ ጩኸት ያለው ጩኸት ያለው ጩኸት ያለው ሳይ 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 ኦሆ አውጃለሁ ለጠላቴ ምንላል በብቁ ፊት ይሆናል የድል ዜማና ዜማን በብቁ ፊት ራሴን በዘይት ቀብቶኛል አከብረው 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 የተፈታ በፈታቴ አውጃለሁ ለጠላቴ በብቁ ፊት ይሆናል የድል ዜማና ዜማን በህዝቡ ፊት አቁሞኛል ራሴን በዘይት ቀብቶኛል አከብረው ዘንድ ይገባኛል የታል የታል ከታ ጨጨባ የሚገባ ቀዳችን ነፍሳችን በሰማይ በምድር መስካል አምላካችን ለሁታ ጨለማውን ለገፈፉ ከበር መስካና ይ የምንጠብቀው ተስፋጭ ይበርልን አረ የታል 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 ንታው ሰይ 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 በሰማይ በምድር መስካል እርሱ አምላካችን ጨለማው ለከበቡ በር መስካና ይ የምንጠብቀው ተስፋ ባማረ ቀኔ ለኢየሱስ ቃሉን የሚያደርግ ደመና ባላ ይሞላ ይሞላ ለሰው ማይቻል ለማ ለማ ላንተ ማይቻል ለማ ለማ ባማረ ለልታ ለኢየሱስ ቃሉን የሚያደርግ ደመና ባላ ይሞላ ይሞላ ላንቺ ማይቻል ለማ አረ ላንተ ላንተ ማይቻል ለማ ቃሉን የሚያደርግ ደመና ባላይ ይሞላል ይሞላል ለሰው ማይቻል ለማ ለኛ ማይቻል ለማት አምልኳችን ለእርሱ ብቻ ሽምሸባችን ለእርሱ ብቻ ለማ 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 እልልታችን ለእርሱ ብቻ ጩኸታችን ለእርሱ ብቻ አይሰማም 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 ጭፈራችን ለእርሱ ብቻ ሰይ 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 እልልታችን ለእርሱ ብቻ አይሰማም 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 ጩኸታችን ለእርሱ ብቻ ተወዳዳሪ የለም አለ እስን ጩኸት ያለው ጩኸታችን ለእርሱ ብቻ ሰይ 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 ጭፈራችን ለእርሱ ብቻ ምስጋናችን ለእርሱ ብቻ አይሰማም አይሰማም ነገር አለኝ እኔስ ነገር ነገር እና ቢወጋ ከኢትዮጵያ ምድር ጩኸት አለኝ እኔስ ነገር በሰባተኛው ቀን Oh, God.
ያለው ሁለት ያለው ክብር ያለው ክብር ያለው